አቃቤ ሕግ ጋዜጠኛ ተመስገን ደሰለኝን እንዳትለቁት ከለቀቃችሁ ደግሞ መከላከያ እርምጃ ይወሰድበታል ወይም ደግሞ ይገሏል የሚል ሐሳብ እንዳልተሰጠ ፍርድ ቤቱ አረጋግጧል። አድማጮች፣ ሸክል ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት በዛሬው ቀጠሮ እንዳረጋገጠው በጋዜጠኛ ተመስገን ይግባኝ የመልስ ክርክር ወቅት አቃቤ ሕግ ጋዜጠኛ ተመስገንም በዋስ እንዳትለቁት ከተለቀቀ መከላከያ እርምጃ ይወስድበታል ወይም ደግሞ ይገሏል የሚል አስተያየት አለመሰጠቱን ነው የገለጸው። አቃቤ ሕግ በአሜሪካ ድምጽ ሬዲዮ ቪኦኤ ጠበቃውን ምንጭ በማድረግ በተላለፈ ዘገባ ጋዜጠኛ ተመስገን ከተፈታ መከላከያ እርምጃ ይወስድበታል የሚል በተዛባ መረጃ መዘገቡን ጠቅሶ አቤቱታውንም አስገብቷል። ፍርድ ቤቱ አቤቱታውን መቅረቡን ጠቅሶ በክርክር ወቅት አቃቤ ሕግ በኩል ጋዜጠኛውን እንዳትለቁት ከተለቀቀ በመከላከያ እርምጃ ይወሰድበታል የሚል ሐሳብ አለመቅረቡን ገልጿል። ዘገባውን የችሎቱ ዳኞች አለመስማታቸውን የገለጹ ሲሆን የቀረበው አቤቱታ በማስረጃ ተደግፎ እንዲቀርብም አዘዋል። ሆን ተብሎ የፍርድ ቤቱን ነጻነት ችግር ውስጥ ለመክተት የተዛባ ዘገባ ቀርቦ ከሆነ ግን አጣርቶ እርምጃ እንደሚወስድ አስታውቋል። ፍርድ ቤቱ ዳኞች ለሕሊናና ለሕግ ብቻ ተገዢ መሆናቸውን ጠቅሶ በዚህ ልክ በተግባር እንደሚሰሩም ነው ያብራራው። ሌላው የኢትዮጵያ ደምና ህብረ ህዋሳት ባንክ ማከማቻው በደም እጥረት መጠቃቱን ገልጾ ለጋሾች እንዲተባበሩትም ተማጽኖን አቅርቧል። የኢትዮጵያ ደም ባንክ ምክትል ኃላፊ አቶ ሀብታሙ ታዬ ለአዲስ ስታንዳርድ እንደተናገሩት እጥረቱ ተባብሶ የነበረው በዋናነት በክረምት ትምህርት ቤቶች በመዘጋታቸው ነው። በአሁኑ ወቅት በየቀኑ ከ250 እስከ 300 ዩኒት ደም እየሰበሰብን ነው፣ ይህ በቂ አይደለም ብለዋል አቶ ሀብታሙ። እንደ አቶ ሀብታሙም ገለጻ የደም ባንክ ትምህርት ቤት ከመዘጋጁ በፊት በቀን እስከ 400 የሚደርሱ ክፍሎችን ይሰበስብ ነበረ። ልዩነቱ ትልቅ ክፍተትን ፈጥሯል። በአሁኑ ጊዜ ለድንገተኛ አደጋ የተከማቸ በቂ ደም አለመኖሩንም ነው የተናገሩት። በአዲስ አበባ የሚገኙ የግልና የመንግስት ሆስፒታሎችም ፍጆታቸው ጨምሯል። በእጥረቱ ከተጎዱ የህዝብ ሆስፒታሎች መካከል በመዲናይቱ አዲስ አበባ የሚገኘው ጥቁር አንበሳ ሆስፒታልም ይገኝበታል ነው ያሉት። ስለዚህም ለጋሾች ይህንም ግምት ውስጥ በማስገባት በደም ባንክ በመገኘት እንዲለግሱ ነው ጥሪ የተላለፈው። በህንድ በበልግ ዝናብ ምክንያት በአንድ ሳምንት ውስጥ 50 የሚጠጉ ሰዎች በመብረቅ ሞተዋል። ሁሉም የሞቱት በኡታር ፕሬዴሽ ግዛት ውስጥ ነው። ይህ ኡታር ፕሬዴሽ የተሰኘው ግዛት 50 ሰዎች በመብረቅ የሞቱበት ግዛት ሆኗል። ከነዚህ ውስጥ 7ቱ ሰዎች በዝናብ ወቅት በዛፍ ስር ተጠልለው የነበሩ የመንደር ገበሬዎች መሆናቸውም ነው የታወቀው። በግዛቱ እስካሁን ባለው ዝናብ ማለት ነው ከዚህ ጋር በተያያዙ ነገሮች እንደ ጎርፍ ካሉ አደጋዎች በበለጠ ሰዎች በመብረቅ ህይወታቸውን እያጡ ነው። በህንድ በዝናብና በጭቃ በዚህ በጥቂት ጊዜ ውስጥ ከ200 በላይ ሰዎች ሲሞቱ፣ በባንግላዴሽ 42 ሰዎች ከግንቦት 17 ጀምሮ በመቶ ሺዎች የሚቆጠሩ ደግሞ ሰዎች ከቤት ንብረታቸው ተፈናቅለው አካባቢያቸውን ጥለው ተሰደዋል። በመቶዎች የሚቆጠሩ ተቃዋሚዎች በባግዳድ የኢራቅ ፓርላማን ወረዋል። ጥሰቱ የመጣው የኢራቅ ምርጫ በጥቅምት ወር ከተካሄደ በኋላ ከፍተኛውን ተቃውሞ ተከትሎ ነው። ኢራቅ እስካሁን ድረስ የራሷን መንግስት መመስረት አልቻለችም። አሁንም በተለያዩ በቡድንና በግል አመፀኞች አመፅና ሁካታ ውስጥም ትገኛለች። በሌላ ዜና የሄይቲ የወረበሎች ቡድን በፖርቶ ፕሪንስ ውስጥ የሽጉጥ ውጊያን ከፍቷል። ይህ የሽጉጥ ውጊያ የወረበሎች ቡድን አባላት ረቡዕ ዕለት እርስ በእርሳቸው የጀመሩት ቀጥሎም ደግሞ ከፖሊስ ጋር ነው ከፍተኛ የተኩስ ልውውጥ ያካሄዱት። በጦርነቱ ወቅትም የከተማዋ ጊዜያዊ ካቴድራል ሙሉ ለሙሉ መቃጠል ችሏል። ከጁላይ 8 እስከ 17 ባለው ጊዜ ውስጥ ከ200 በላይ ሰዎች በዚህ ግጭት ነው የተገደሉት። ከዚህ ቀደም በጂ9 ወይም ደግሞ ይሄ በራሱን በጂ9 ብሎ በሚጠራው ቡድንና ራሱን ጂፔፕ ብሎ የሚጠራው ተቀናቃኝ ህብረት መካከል የተደረገው ጦርነት የትኩረት ነጥቦች በሲቴ ሶይል ወይም ደግሞ ይሄ ሲቴ ሶይል በሚባለው በደሃ ሰፈር ዙሪያ ያተኮሩ ነበሩ፣ የይገባኛል ጥያቄዎች ማለት ነው። ነገር ግን ሮብ ዕለት ከፕሬዚዳንቱ ቤተ መንግስት ብዙም ሳይርቅ ፖሊስ ከወረበሎች ቡድን አባላት ጋር ሲጋጭና በሽጉጥም ሲታኮሱ የሚያሳዩ ቪዲዮዎች ተሰራጭተዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።